أني ببكو ليس لبانديران ده نقر ناقرال يكلل بانديرات بمكربيت تدردرال بتمرتبيت كن هلت بانديران يتكمت كفيدرال قانا يورميا باندرا هج كفكدو يكمت هج كالفكدو دمو يهلو كلل بانديرا اكل سلهونا بكلل درجة يسكلا بتمرتبيت كتفل قدمو هلو باندرا مسكلا اللبت إثيوبيا هي ديمقراطية أجر كونه، أشني إذا تتأكلوني سرالو، بمعها برسا بس بزواينة مرة جالني يعني. كلنا كتبالة ديمقراطية، عند تمرتبيتوس يهولم كل البانديرات سكروا سلعة إثيوبيا بانديرا جن الزمر. يعني قادني أشم، يعني أبى أتوشم هولم سو لذي بانديرا سلام وتو مارثنا. آون በቅርብ የህዋቱ ውጊያ ሲጀመር ዶክተር አብይ ራሱ ቀድሞ በባድመ የዘመተበትን ባንዲራ ይዘው ነው የሄዱት እኔም ሞታለሁ ለዚች ሀገር ቢሮ ቁጭ ብዬ አልበላም ብሎ ነው ዶክተር አብይ የዘመተው እንጂ ዶክተር አብይ የኦሮሚያን ባንዲራ አንጠልጥሎ አይደለም የሄደው አገረን ደሞዝ ስለበላን የሁለት ወር ደሞዝ የሶስት ወር ደሞዝ በሚሆን በአንድ ጊዜ ቀለ አገር ማፍረስ ተገቢ አይደለም አገር ስትፈርስ እናት ወድ ውስጥ ብትገባ እንደ ሶሪያ ነው እላይ ላይ ፎቁ በመድፍ የሚደረመሰው ቀላል አይደለም አገር ማለት ያልደረሰበት ነው ግልግል የሚያቀው ትንሽ ሁካታ ወደ ክልል ይዱና ጠይቁ አማራ ክልል ላይ ያደረሰው የህዋት መድፍ እናት ልጇን ወገቧ ተቆምጦ ጥላት የወጣችበት ሁሉ ነገር የደረሰበት ሰው ነው የሚያቀው ዛሬ አዲስ አበባ ቁጭ ብሎ በፌስቡክ ሚሳኤል መተኮስ ይቻላል ሁለት ሚሳኤል ግን አዲስ አበባ ላይ ቢተኮስ ማብራት የለም ከተማው ይሄ የምታየው ተምዘግዛጊ ህንጻ እንደ አሸዋ ነው የሚወርደው ማንም እዚህ ደሞዝ ስለበላ ቪላ ቤት ስለኖረ በረንዳ ስላደረ አይደለም ሰላም ማለት በኢትዮጵያ ደረጃ አይደለም የሚታየው በአለም ደረጃ ነው የና አሜሪካ እጅ ኢትዮጵያ ውስጥ እንዳለ ማንም ሁለት የባንዲራና የመዝወር ጉዳይ ነው ወይ ከተማችን ላይ ትልቅ ችግር እየፈጠረ ያለው ምንም በማያውቁ ህጻናት ላይ ለውጥ እየተነሳ ያለው ከምን አንጻር ነው? ይህ ሲታይ ግላዊ የተሳስቀምጥ የባንዲራና የመዝሙር ጉዳይ አይደለም የሚል ግላዊ ይታል። እኔም ሼር ማድረገው ይሄ ባንዲራ ዘይ አጀንዳ አይደለም። የተወሰኑ ሰዎች በቡድን ተደራጅተው ዲናው ዲያናው ብለው የኛ ንቃተ ህሊና የደከመ ስለሆነ ነው ሆነስትሪ ለመናገር ያን ጃስ ስለን እንወጣለን መኪና እናቃጥላለን ያም ነፃ አውጣለሁ ያኩ ሊያመጣ ሊያጠፋ ነው ሲል ወጥተን ሆነላለን እንጂ መጠየቅ ብንችል መልሱ ያለው እኛው ጋር ትምህርት ቤቶች የፖለቲካ አጀንዳ ማራመጃ መሆን የለባቸውም ያሉት ተወያዮቹ ገዢው ፓርቲ በትምህርት ቤቶች አካባቢ ፖለቲካን ማስኬድ ቢያቆምም ሌሎች ኃይሎች ግን ይህንን ቀጥለዋል ይህ መስተካከል አለበት ባይ ናቸው። ትምህርት ቤት ከፖለቲካ ነፃ ነው ሲባል ከዚህ በፊት የነበረውን ነገር እናቃለን። ነይ እንኳን ስቀያየር አራተኛ ስታፊ ነው በፊት የድርጅት ቢሮ እዛ ትምህርት ቤቶች ውስጥ ነበር። ቢሮ ብቻም አይደለም ስብሰባዎችም እዛ ውስጥ ይካሄዱ ነበር። አሁን እሱ ቀርቷል። አንድ በሉ አመራሮች ርሳነ መምራን በተለይ በአባልነት ለፖለቲካ ወይም ደግሞ ለገዢው ፓርቲ ተገዢ በመሆናቸው ይሾሙ ነበር። እሱም ቀርቷል። እኔን ጨምሮ እርግጠኛ ነኝ ብዙዎቻችሁ በዶክሜንታችን ተወዳድረን ቦታውን ያዝነው። ይሄ እውነት ነው። ይህንን እንይዝና ያ ማለት ግን ቀደም ሲል እንደተባለው ደግሞ ለዛኛው ሲሆን የሐሳብ ነጻነት ለመንግስት ሲሆን ደግሞ ፖለቲካ ተብሎ የሚተረጎም ከሆነ ሶስተኛ አሁን እየተፈጠረ ያለው እሱ መንግስት ትምህርት ቤት ውስጥ ፖለቲካ አያራምድም ማለት ያኛው መብት አለው ማለት አይደለም። ሁለቱም አጀንዳቸውን በውጪ ማድረግ አለባቸው ማለት ነው። ያኛው ሲባል አይ የሐሳብ ነጻነት የተገፈፈ ይሄኛው መንግስት ደግሞ መልስ ሲሰጥ እንኳን አትሊስት አይ ፖለቲካውን አመጣ የሚባል ከሆነ እሱ ማስቀልድ ነው የሚሆነው።
ርዕሳነ መምህራን በትምህርት ቤት ለሚፈጠሩ ችግሮች ግንባር ቀደም ኃላፊነት ያለባቸው ናቸውና በመሐከላቸው ያለውን ችግር ፈተው ለሰላማዊ የመማር ማስተማር ስራው ስኬት መስራት አለባቸው ነው የሚሉት ተዋዮቹ። አብዛኛው ተቋማት ላይ ችግር የሚፈጠርበት መነሻው ርዕሰ መምህሩ ነው የሚል እምነት አለ። ይህን በእርግጠኝነት መነጋገር ይገባል። ዋናውና ምክትሉ የማይገባቡበት ተቋም ላይ ይሄ ለከተማው የቤት ስራ ፈተና ነው። ከርዕሰ መምህራን ከሁላችንም ምንድነው የምጠበቀው የሚለውን ነገር ማስቀመጥ ፈልጋለሁ። አንደኛ ራሳችን ነፃ መሆን፣ ተማሪዎቹን እኩል አይተን የኛ ተማሪዎች ናቸው የነሱ ተማሪ የነሱ መምህራን ማለት ትተን የኛ ተማሪዎች ናቸው የኛ መምህራን ናቸው የሚለውን ነገር በደንብ ወስደን ከሰራን ጥሩ ይሆናል ብዬ አስባለሁ። መንግስት በትምህርት ቤት አካባቢ መምህራን የሚያነሷቸውን የመልካም አስተዳደር ችግሮች በመፍታት ዘላቂ መፍትሄ ሊያስቀምጥ ይገባልን ብለዋል። ለቀጣይ ደግሞ ቢስተካከሉ የመልካም አስተዳደር ችግሮች አሉ፣ እነሱን ይዛችሁ ብታስተካክሉ ደስ ይለኛል። እነዚህ የመልካም አስተዳደር ችግሮች ምንድናቸው? አንደኛ ሰው በራሱ ወጪ ተምሮ ሲመጣ ማስተርሱን አስቻሽሎ ሲመጣ ምን መሆን አለበት? መያዝ አለበት ማለት ነው። በአዲስ አበባ ከተማ በአፋን ኦሮሞ ማስተማር ሲጀመር የነበረውን ሂደት መምህራን በደንብ ይረዳሉ ያሉት ከንቲባ አዳነች አቤቤ በወቅቱ በኦሮሚያ ክልል ስርዓተ ትምህርት የማስተማር ሂደቱ ተጀምሮ ቢቆይም አሁን የከተማ አስተዳደሩ የራሱን ስርዓተ ትምህርት በመቅረጽ ሂደት ላይ መሆኑን ተናግረዋል። ቋንቋዎችን ማስተማር እንዳለበ የሀገር ውስጥ ቋንቋ ፖሊሲ ሆና ተወያይታችሁበታል፣ ታውቁታላችሁ መምህራኖች። ልክ ነኝ? ብዛ ቋንቋ አዲስ አበባ ላይ የትኞቹ ናቸው ሶስት ቋንቋ መሆን ያለባቸው የሚለውን ነው አጥንተናል። ካሪኩለሙም የብዛ ቋንቋ ካሪኩለም ራሱን አስችለን ይዘን እየመጣ ነው። በትምህርት ዘርፉ ሪፎርም መስራት እንደሚገባም ነው ከንቲባ አዳነች አቤቤ የተናገሩት። ትምህርት ቤትን ሪፎርም እናድርግ፣ የትምህርት ተቋምን ሪፎርም እናድርግ። ሲሪየስ የሆነ ሪፎርም ያስፈልገናል። አሁን እንኳን ዳንን ለነገው ግን ሪፎርም ያስፈልገናል። ግን ከሪፎርሙ በፊት ታድሶ ያስፈልገናል። የጥላቻ ሀሳብ ቢያዝብን ማይሆን አስተሳሰብ ቢኖርም ወንድምህ ነው ኢዝ ኢትዮጵያ። አባቶቻችን ሲተርቱ አንድ ጣት ታመመች ተብላ ተቆርጣ ጥታለም ይላሉ። በቆርጦ መጣል በጥላቻ አይን አይደለም ችግሮችን ማረም ያለብን። ሀሳቡ አይጠቅመንም፣ አንድ ላይ አይኖረንም፣ ሩቅ ይዞን አይሄድም። መተው ይሻላል። የከተማ አስተዳደሩ ማናቸውንም የሚነሱ ጥያቄዎች ወደ መድረክ አምጥቶ ለመወያየትና ለመመለስ ዝግጁ መሆኑንም ከንቲባ አዳነች አስታውቀዋል። ምንም አይነት ጥያቄ ግን ሁሉንም እዚህ ያለውንም ሊደርሺፕ ወክዬ ከተማ አስተዳደሩን ወክዬ ለእናንተ ቃል እገባለሁ። ምንም አይነት ጥያቄ ካለ አቅርቡ። በኢንስቲትዩሽናችሁ በኩል አይመጣም ብላችሁ የምትጠራጠሩ ከሆነ የቅሬታና አቤቱታ መስሚያ ቦታ አለ። ከንቲባ ጽሕፈት ቤት ውስጥ ራሱን የቻለ የተደራጀ አለ። ክፍለ ከተማ አለ። ክፍለ ከተማ ያቅርቡ የምትሉ ከሆነ አንድ ጊዜ አደራጁና በፖስታችሁ ጣል አድርጋችሁ ትሄዱ። ሰብሰብ ባርግን አትሊስት እንወያይበታለን። በየትኛውም አጀንዳ መጋጨት ሳይሆን ግጭትን አስወግዱ፣ ከተማቸውን ሰላም አድርጉ፣ ልጆቻችሁን ጠብቁ፣ እርስ በርሳችሁ ተዋሃዱ፣ እርስ በርሳችሁ ተቀራረቡ፣ የተቆሳሰላችሁም ይቅር ተባባሉ። በዚህ ምክንያት ክብር እንጂ ውርደት የለም። ለልጆቻችሁ እንዲህ አይነት መልካም ልብ አስተምሩ ማለት እወዳለሁ። በውይይቱ የተሳተፉ ዋናና ምክትል ርዕሳነ መምህራንና ሱፐርቫይዘሮች ሰላማዊ የመማር ማስተማር ሂደቱ በአስተማማኝ እንዲቀጥል የበኩላቸውን ኃላፊነት እንደሚወጡም አረጋግጠዋል።